ጌታ ይሁን የመጣሁት ከወላይታ ሶዶ ነው ሲሜ ወንገላዊ ተሾመ ይባላለሁ ጌታ ያደረገልኝ ብዙ ነገር አለ ከነሱ ግማሹን ወይስ ትንሹን ነካለው በመጀመሪያ ከነ ይጀምራለው በመጀመሪያ እግዚአብሔር ለኔ ያደረገልኝ 6 አመት ሙሉ በእግር ጣት ላይ ቁስል ወጥቶ ነበር ሐኪም ቤት ብዙ ዞር ያለው ወደ ካንሰርነት ተቀይሯል አሉኝ እና እሱን ትቼ መድኃኒት አልወስድም እኔ ጌታ አገልጋይ ሆኜ እንዴት መድኃኒት ወስዳለሁ ብዬ እሱን እዛ ቆጭ አድርጌ ገስታውስ ላይ ተሰዶ ገባሁኝ እንደገባሁኝ የእግዚአብሔር ሰው እንዲህ አለኝ በበሽታና በኢዳ ማገልገላይ ቻሊ ማለት ከዛ ያን ቃል ይዤ ወጣው ከዛች ቀን ጀምሮ ከኔ ካንሰር በሽታ ምናምን በዛች ሰዓት ጀምሮ አረ ለጌታ ለኢየሱስ እልልታ ጭብጨባ እሱ አንደኛ የኔ ሆኖ ደግሞ ሌላ ማለኝ አባቴ በአንድ አመት ውስጥ በጣም ተሰቃየ ታመመ እዛ ያለሁበት ብዙ ሐኪም ቤቶች ወሰርኩ ማፍታጣው እና ወላይታ ሶዶ አመጣውኝ በሆድ ላይ እጢ አላሉኝ እጢ አለ ያለው እጢ ካልወጣ ሊሞትም ይችላል ላሉ እና እንግዲህ በገጠር ነው ታለሁት ያደኩትም እዛ ገጠር ነው እና ብር የለውም ትንሽ ከዛም ከዚህም ብዬ ትንሽ ብር ይዤ ወደ ወታና ሆስፒታል ገባሁኝ ከዛም እጥውንም አወጡት ምንም ነገር ሊሻል አልቻለም ታመመና እሱንም ትቼ እሱ ቤት አስቀምጬ እኔ እንደ ለምዴ እንደ ለማዴ ወላይተናት አጥቢያ ፕሮግራም ሄድኩኝ ፕሮግራም ሊካፈልርኩና ፕሮግራም እየተካፈልኩኝ የሱን ደብዳቤ ጽፌ ያመጣሁት ደብዳቤውን የእግዚአብሔር ሰው ጋር ወደዚያ እንደዚሁ አሳየሁኝ እንዴ ያደረገና እጁ ጨኖ ተፈወሰ ያለ ያቺን ቃል ብቻ ይጀርኩ በዛ ሰዓት ጀምሮ አባቴ ተፈወሰ ጨብጨባ ለጌታ ለኢየሱስ ክብር ለጌታ ይሁን አሜን ክብር ለጌታ ይሁን እሱ ለተኛው ነው ሶስተኛው ደግሞ አርብለት እዚ ያላችሁ አይታችሁኛል ማለት ነው አርብለት እኔ ወደዚህ ፕሮግራም ለማካፈል ወደዚህ መጥቻለሁ እኔ ወደዚህ ሲገባ ብዙ ስልክ ይደወላል ባለቤቴ አርግዛ ቀን ወላልቆ ነበርና ወደዚህ እኔ ሲገባ ወደ 10 ምናምን ስልክ ተደወለ አላየውም ከኪስ አውጥቼ ለካሳየው ስልክ የቤተሰብ ስልክ ነበር እና ውጪ ወጥቼ ምንድነው ወለደች እንዴ አልኳቸው እና ሆስፒታል ገብታለች አጸልይ ብሎኝ ነበር እና ወደዚህ ያለፈ ከነ ፍልፍት አንድ ሰትዩዋ ተቀምጣ ነበረች ሊዲዛ ማለት ነው ከሷ ልጅ ይዞ እነን ጠራ ናና አለኝ ምንድነው ስል ልጄን ካለ ባለቤቴ ለመውለድ ሆስፒታል ገብታ ነበር አጨብጭቡ ለጌታ ለኢየሱስ አሁን ባለቤቴም በሰላም ተገላግላለች ባለቤቴ በሰላም በደና በጤና እኔ ከዚህ ወጥቼ እቤት እስከማል ድረስ ወለሳት ልዩነት ባለቤቴ በሰላም ተገላግላ እግዚአብሔርን አክብሩልኝ አጨብጭቡ ለጌታ ለኢየሱስ ለስድስት አመት ከመያመክ ከእግር ካንሰር እግር ላይ ከተቀመጠው ቁስል 6 አመት ከመቆየቱ የተነሳ መራመድም ይከብድ ነበር እንደነገርከኝ ጫማ ማረግ ይከብድ ነበር በጣም ለማገልገል ራሱ ይከብድ ነበር ለ6 አመት ሙሉ ያመ ነበርና ካንሰር ተለውጧል ብሎ ዶክተሮች ተናገሩ የእግዚአብሔርን ሰው አገኘ የእግዚአብሔርን ሰው ካገኘ በኋላ ሙሉ በሙሉ ተፈወስኩ ማለትም በጣም ቀና ብሎ የሚሄድ ሰው እመኝ ነበር እንዴት ሰው እንደዚህ ይሄዳል ይያልኩ ነበር 6 አመት እስኪ አስቡት ጫማ ማድረግ አክቶኝ ክፍት ጫማ ነጠላ ትንሽ ይግሬ እንትን ስላለኝ ክፍት ጫማው ላይ አደርጋለሁ እና ቀጥ ብሎ የሚያሳው ይመኝ ነበር እግዚአብሔር ሆይ እኔም እንደዚህ እነሱ ወኛ ይሄድ ነበር ይያልኩኝ በቃ መድኃኒትም አልወስደም እኔ ጌታን ይያገለገልኩ እንዴት በኔ ላይ ይመጣል ብዬ እንደሊማጠ ቀጥ ብዬ ወላይታ ገስታውስ ገባሁኝ እንደገባሁኝ እንዲው አያየኝና ተሾመ ያለኝ አቤት አልኩ ሲሜ ተሾመ ነበር እና በበሽታና በኢዳ እግዚአብሔርን አታገለገለም ከዚህ ሰዓት ጀምሮ ከካንሰርም ተፈውሳል ይደም ይከፈላል አለኝ አጨብጭቡ ለጌታ ለኢየሱስ አባቴ ለ6 አመት እግሩ ላይ ቁስል ነበርና ያ ቁስል ወደ አክም ቤት ሲሄድ ወደ ካንሰር ተለውጧል ወደ ካንሰር ተቀይሯል ብሎ እንዳሉኝ ያን ዜና እንደሰማው ወደ አንተ መጣው አንተ ከጸለይክልኝ በኋላ ያ ቁስል ከኔ እግር ለ6 አመት የቆየው ያ ካንሰር ከእግሬ ተወግዶ ይሄው ሙሉ ጫማ አርጌ አምሮብኝ በፊታችሁ ቆሜ ያለው ያለ ነው አራ አጨብጭቦ ለጌታ ለኢየሱስ
Hallelujah. Na zigaste. Wondumachi gana senna wotatu gana wotatu no. በእግሪ ላይ ካንሰር አለ ከተባለ የቀረው መገመት አያቅታችሁ ማይቢ ይቆረጥ ይመጣል ከተለው ማይቢ ባይሞት ራስ መቆረጡ አይቀርም ካንሰር ከተያዘ ኢየሱስ አንድ ግን አቶ ራስ ቢቆም ራሱ ከባድ ነገር ነው አሁን አንተ የምትለው ተፈወስኩ ነው የምትለው ተፈወስኩ ሙሉ በሙሉ ተፈወስኩ ለረጅም አመት በወላይታ ሶዶ አገልግያ ላቅምና አሁን ወላይታ ሶዶ ሐሙስ ሐሙስ ገስታውስ የማገለግለው አለ በዛ ቦታ ላይ በርካታ የካምባታ የሃዲያ የወላይታ ካርም ጀምሮ እዚህ አዲስ አበባ ላይ አይቼ የማላቀው ፎስ እየሳያየው ነኝ ከዛ ወሰ አንድ ሰው ዛሬ እዚህ በአካል መጥቷል ለጌታ በደንብ ጨበጨባል እዚህ ጋር አንድ ሰው አለ ደግሞ ባለፈው በጣም በህይወት የገረመኝ ነገር እሱ ከሳምባ ካንሰር ልጁ ከሳምባ ካንሰር እናቱ ከጨጓራ ካንሰር እይቱ ደግሞ ከራስ ነው በአንድ ቃል አዲስ አበባ ላይ ጸልቀስ ቢሆን የምጸልየው ወላይታ ላይ በጣም ነው የምቸኩለው ብዙ አልጸልይ ተሾሜ ቢዬ ሲጠራ ማቋሶ አይደለም ተሾሜ አቤት ካንሰር የለም ከዛ ጠፋ አኔ ኩሽ ያመጫ ኩሽ ያስ በወለቲኛ ኩሽ ያስ ዘርጋችን ለሰለላቹ ካንሰር ባይኖር እንኳን በህይወት ካንሰር የሆነ የተኛ ጉዳይ ዛሬ ማታ ካንተ ይነቀል ከበታቹ ይነቀል ከህይወታቹ ይነቀል መልካም ይሆናል እኔ አንተ ስታገለግል ያንተ ክብር ማይት ፈልጋለሁ በእውነት ዛሬ እንኳን መጣ እዚህ ቤት ዛሬ እንኳን መጣ እዚህ ቤት እኔ ምል አንተ ወጣት ነህና በሰዓቱ ካንሰር አለብህ ሲባል ምን ተሰማ አሁን ምን ተሰማ ደግሞ በካንሰር ተይዘላሉ ሰዎች ምን ተመክራቸዋል ማለት በሰዎች የሚታወጅ የሰይጣን አዋጅ ስለሆነ እነሱን አልሰሙም ካንሰር አለብኝ ሲባል ጌታ አለኝ ከካንሰርም የሚበልጥ ጌታ ከኔ ጋር ስላለኝ በቃ ልብን አብረታታውና ማፍተ ያለበት ወደ እግዚአብሔር በተወው ወደ አንተ መጣውኝ እና ያኔ በጣም ትንሽ አዝኘ ነበር አሁን ግን በጣም ተፈውሼ ምን ብዬ ዛና ብዬ እግዚአብሔር እንዳለኝ ደግሞ ከዚህ በኋላም ያለኝ ህይወቴ ሁሉ ለእግዚአብሔር ለማገልገል ህይወቴን ለመስጠት ተዘጋጅቼ ወደዚህ ዛሬ መጥቻለሁ ማስተላለፍ የምፈልገው መልእክት ካለ በውጪ የምወራ ብዙ መልእክት አለ በሚዲያ በዋትስአፕ በኤፍቢ ምናምን እነሱ የሚያውቁት በውጪ ሆነው ነው ውስጥ ገብተው ቢያዩት ለካ ይሄ ነገር እንዳለ አያውቁም እነሱ እና እኔ ማለት የምፈልገው ነገር ቢኖር ኑና አይታችሁ እግዚአብሔር ይሰራል ወይ አይሰራም ማለት የሚለውን አይታችሁ ማየት ትችላላችሁ ስለዚህ እኔ ማስተላለፍ የምፈልገው ነገር ቢኖር ኑ እግዚአብሔር ይሰራል በዛም ያንንም ይሰራል አሁንም ይሰራል አላቆመም ለዘላለም እስከ ለዘላለም ይሰራል ስለዚህ ማለት የሚፈልገው ነገር ቢሆን ሉ እግዚአብሔር ሁሉም ቻይ አምላክ ነውና ወደሱ ኑም ይላልው መሰሉ ሰይፉ ባላለው የመጣውት ካስኮ ሰፈር ነው ጌታ ያረገልኝ ነገር በጣም ብዙ ነው አልመሰክርም ብዬ እስከ ዛሬ ቆየው እየፈራው የዛሬ 4 አመት ቄራ ያል ማነው ጎፋ ያለን ነፍሰ ጡር ነበርኩኝ በጣም ወዴ ትልቅ ነው እና ዶክተሮች በሰላም እኔ እንጀ መገላገልሽን አንድ ኦፕራሲዮን ቶኛልሽ አንድ ስኳር አንድ ደም ግፊት ይላሉ እኔ ግን ቀጥ ብዬ እግዚአብሔር ሰው ጋር ወሰደኛልኩት ባለቤቴ ከልጆቼ ጋር መጣን ቃል አወጣልኝ በሰላም ትገላገያለሽ አለኝ እነተም 4 ተኩል ጤና ጣቢያ ነው የወለድኩት ምንም ሳልሆን የ3 ሰዓት ምጥ መጣ በሰላም በዛን ሰዓት ተገላገልኩ ሴት ልጅ ከዛ በሰላም ከተገላገልኩ በኋላ ዘይት ገስተን ገብተን ነበር በ17ኛው ቀን ልጄ በሞትና በህይወት ሆነች ሳላላት ታቃስታለች ምናረጋ ጠፋን ከዛ እኔ በቃ ተኝቼ አላድርም ዛሬ ማክንቤ መሄድ አለብናልና ጳውሎስ የጻናት አክንቤ ስንሄድ ከዛች ከጻል ልጅ ከ17 ደም ወሰዱ አዩዋት ብዙ ነገር አዩዋት ምንም የላትም ይዛችሁ ወደ ቤት ሂዱ አሉ እሺ ብለን ይዘን ሄድን እኔ መፍት ያለኝ አይደል እንዴ ረስቸው ነው እንደውም ብዬ ያቺን ዘይት ይያት ሄድኩ በብልቃጥ ነበር ያኔ
ከዛ ያቺን በጠባርጌ ምንም አይሰጥም ተብሏል አለጡት ግን እኔ ጠባርጌ ያቺን ዘይት ሰጠዋት ቀጥ ቀጥ አለ እግዚአብሔርን አመስግኑልኝ በጣም ነው በጣም አጨብጭቦ ለጌታ ለኢየሱስ ከዛ በኋላ ደግሞ እሷን ሲሻላት እኔ በጣም ታመምኩ በቃ ምድ እስከሚያቀጠኝ ሽንቴ መሽናት እስከሚያቀጠኝ ሰውነቴ ብረከረካል ትልቅ ልጅ አለችኝ አሁን 19 አመቷ ነው ኤዱ አልኳት ወይ ነይ በእናትሽ እኔ እንጃ ምተርፍም አልመሰለኝም አየሹ ጡቴ አንደኛው በዚህ ያለው እንትን አውጣ ሌላ ጡት አውጥቶ ደምና መግል ይሄም እንደዚህ ወንፊት ሆኖ ወተት በያቅጣጫው ወተት ይፈሳል ጌታ ወይ ምንድነው እኔማ አልሞትም ተይ አሁን አዋጅ አላውጅም በራሴ ላይ ያንን ዘይት አምጪልኝ እሱን እየቀባው አጠባታለሁ ሌላም ተጨማሪ ወተት አትጠጣም ልጄ አልኩና ያንን ዘይት እጣመጣልኛች እቀባለሁ ያ ደምና መግል ይወጣ ልጄን ጥቢ ይሄ የኢየሱስ ደም ነው የእስራኤል አምላክ ሄጄ ታመንኩበት አምላክ ነው አኪም ቤትም አልሄድም እሱ ካዳነኝ አድነኝ ካላዳነኝ ግን እኔ መቃብሬን እንኳን በኬሻ አርጉት ግን ለእስራኤል ሄዳችሁ ንገሩልኝ አልኩኝ እነት እግዚአብሔርም ሰማኝ ያ ደምና መግል ልጄ ምንም ሳያረጋት 3 አመት ነው ያጠባዋት ምንም አሁን ቅላቱ ለነግራቹ አልሽም አንድ ነጥብ የለውም ጡቴ ማለት ነው ሁለቱም ድፍን አለ እግዚአብሔርን አመስግኑልኝ አጨብጭቡ ለጌታ ለኢየሱስ ከዚ ከጎፋ ቸርች በነበረው ሰዓት የቤተ ክርስቲያኒቷን ዘይት ይዘስ ሄርሽ ጡትሽን ቀባሽ ልጅሽን ቀባሽ ከዛ በኋላ ልጅሽም ተፈወሽ አሁንም አንቺም ተፈወሰሻል እውነት ነው አዎ አሁንም ሌላ ነገር ደሞ ሆነልኝ አባቴ በጣም ነው ወደው እናቴ ሳላቅ ነው የተለየችኝ ማለት በጌታ ብርቷል ነበርኩ አባቴ ደሞ ጳውሎስ ሆስፒታል ገባ የሽንት ቧንቧ መዝጋትና ግን እንደዛ አልሆነ ባጫበጠበት በቃ ተበላሽቷል አባታቹ አሉ የማበላሽ እግዚአብሔር አለ ከዛ ጌታ ወይ ሴፉ እኮ ተሰማኛል አልኩ ሴፉ ነው ስሙ ሴፉ እኮ ተሰማኛል አልኩ ላድር ሄድኩኝ ሆስፒታል ከዛ ሰማለው ምንድነው የምትይዋለ ሰማ አንተ አትሞትም እንውጣ ዛሬውን ማታ ስለው ታይ እኔም እኮ ህልም ክፉ ህልም አይቻለሁ አልሽ መስዋለኝ መስው ነው የሚለኝ አው ብያለው እንውጣ ግዴለህም ከዛ ዶክተሩን ጠርተን ስናማክረው በራስ በወሰናችሁ እንደወጣችሁ ፈርማለን አለን ሁለታችንም በጌታ አይደለም ግን ያምነኛል በቃ ያለኝ ነገር ያምና ከዛ ተነስተን ሁለት ሰዓት ከመሽቶ ቤት ገባ ምን ነው ሲሉን ቤት አይ አልሆንም በል ብዬ ዋሸውት አልሆንም አንተ ያልከው እኔ እንዳልሆንኩኝ ንገራቸው አልኩት እኔ አልሆንም አልኩኝ ብሎ ነገረልኝ ለት ለወንድሞቼ በጌታ ስላልሆኑ ከዛኔ ግን የተጸለይበት አልቀርም ቸርች ብሞት የተጸለይበት ዘይትም ውሃውንም እየወሰድኩኝ የኢየሱስ ደም ነው የኢየሱስ ደም ነው ያልኩኝ እሰጣዋለሁ በስብሷል ያሉት ተበላሽቷል ያሉት ምን የለ ሽንቅጥ ብሎ የሚያምር አባት ሆኖ እየኖረልኝ ነው አጨብጭቦ ለጌታ ለኢየሱስ አባትሻው ሙሉ በሙሉ ተፈውሷል አው ሙሉ ለሙሉ እንዴት እንደሚያምር በቃ እንደዚህ የሚያስነክሰው የለ ምን የለ አሁን የዛሬ 15 ቀን ደሞ ልጄ በጣም ታማ በወገብ ማሰሪያ ትልቋ ልጄ በወገብ ማሰሪያ በቃ እንደዚህ ነው ምትለው እንዲምትለው እግዚአብሔር ወይ ባለቤቴን እስቲ ቀባት ዘይቱን ቀባት ፈውሳውን ሆኖ ታገኛለች አልኩት እኔ ተኛው እንደውም ከዚህ ነበር የሄድኩት ከዛ የተጸለየበት ዘይት ይዤ ነበር እንዳልቀብት ብታረጋት ስትነቃ ሌላ ሰው መስላ መታልኛለች ለጓደኛዬም እጇ አይሰራም ነበር ይሄን ዘይት ሰጠዋት እጇውን በብርቱ በቃ ተሰራለች ምን ትላለች እንለኔ ያረገልኝ ብዙ ነው ከዳ ራሱ 24000 ብር የመብራት መጥቶብኝ እንደብድ የዛሬ ወር እንደብድ ይሆን ያለባበሴ ራሱ ይሆኑ አገልግሎት አይተውኛ እንደብድ እንዴ ተጠቅልዬ ያለቀስ ጌታው ለኔም አይገባም የወርደ ዘመን አታርግብኝ ጌታው ይያር እህቶች አይረዱኝም በጌታ ስላልሆኑ እየሮጥኩ እዛ ጋር መጣው እዚህ ቤት ከገባ ወይ እስራኤል
አግንቺ ጨርቁን ከነከው ነገሮች ይቀየራሉ በየገባው ከዛ ሂሩት ነብይት ሂሩትና ግሩም ነበር የሚያገለግሉት አሜን አሜን ቢይ በቀለቅ ሶየንም አድርቄ ተመልሼ ሲሄድ ነገሮች ሁሉ ተስተካክለው ባላሰብኩም መንገድ ተከፈለልኝ አጨብጭቦ ለጌታ ለኢየሱስ ኢየሱስ ጌታ ነው ለታችን የተደረገው አንድም አይደለም ሁለትም አይደለም ከሶስትም በላይ ነገር ነው ይሆንላት የተደረገላት አጠገባችሁ ላይ ያለውን ሰው ያዙና እንደዚህ በሉ ጌታ ይሰራል በሉ አሁንም ድገሙና ጌታ ይሰራል በሉ ኢየሱስ ጌታ ነው በተጸለየ ውሃም ጌታ ይሰራል በተጸለየ ዘይትም ጌታ ይሰራል ብቻ በየትኛውም አይነት መንገድ ሊሰራ ከፈለገ እግዚአብሔር መንገድ አያጥርበትም በብዙ አይነት መንገድ እግዚአብሔር ሊሰራ ይችላል እስኪ ጮሁና ጌታ ይችላል በሉ ኢየሱስ ጌታ ነው እግዚአብሔር አምላክ ብዙ ነገር አድርጎልሻል ብዙ ፋውስሽን ተቀበለሻልና ብዙ ሰዎች ይሄን ሚዲያ የሚከታተሉ ሰዎች አሉና እዚም ጉባኤ ያሉ ሰዎች አሉና በተለያየ በሽታ በተለያየ ውስጥ ጭንቀት ውስጥ ያሉ ሰዎችን ምንድነው የምትያቸው ኑ ወደ እግዚአብሔር ቤት እግዚአብሔር ያድናል ኢየሱስ አለ እዚህ ቤት ይሰራል እኔ ደግሞ በነብይ እስራኤል በጣም ነው የምተማመነው በጸጋው በቃ ኩራት ኩራት ነው የሚለኝ ቤተሰቦቼ ቢታመሙ ራሱ እኔ በእኔ ምክንያት እንደሚድኑ ስለማቅ አኪም ቤት አትሂዱ እዚህ ቤት ኑ ተፈወሱ አንድ ሰው ከቤት ካለ ለሁሉ መዳን እንደሚሆን እኔ በእኔ ራሴ አይቻለሁና እግዚአብሔርን አመስግኑልኝ በቃ አጨብጭቡ ለጌታ ለኢየሱስ